አመራሩ በሀገር አቀፍ ደረጃ ያሉትን የወይል ኡነቶችን ሀገራዊ የሆኑ አንድ የሚያደርጉን ከመላእክት ሊቅ አንድ በሚያደርጉን ጉዳዮች ላይ የጋራ ግንዛቤ እንዲይዝ አድርጎታል ማለት ነው። ይበልጥ ግን ይሄ ስልጠና ትናንት እየሰራን በነበርንበት ሂደቶች ላይ በተጨማሪ ምን ሰራን ምን ቀሩብን የሚለውን ነገር ወደ ኋላ ተመልሰን ራሳችንን እየገመገምን ቀሩብን የሚለውን ነገር ደግሞ ይበልጥ ደግሞ እንደ ሴክተርም እንደ አጠቃላይ እንደ ወረዳም እንደ ዞንም እየፈጠርን በምን ፈጥሮ ጉዳዮች ላይ ደግሞ ፈጥነን ደግሞ ተግባራዊ ያደረግን እንድንድ የረዳን ስልጠና ብዬ ነው የሚወስደው። አመራሩ የአመለካከትና ያስተሳሰብ አንድነት ላይ በመጽናት በቀጣይ ለማህበረሰቡ በርካታ ለውጦችን ለማስመዝገብ በቁርጠኝነት ወደታች ተግባራዊ ለማድረግ የሚጠቅም ውቀት ነው የወሰድነው። ታች ያሉትን የህብረተሰብ ክፍሎችን በዚህ ስልጠና የወል እውነት አሁን አብዛኛው ጊዜ አመራሩ እየተረበሸ ያለው በፌክ ሚዲያ እየተሸወዱ የተለያዩ የጥላቻ ፖለቲካ የነዙ የሚሄዱትን እነሱን በማስተማር ወደ ልማት ሁሉም ወደ ልማት እንዲሄድ የማስተማር ሂደት ከነ ይጠበቃል ማለት ነው። አሁን ደግሞ ከዚህ ስልጠና በኋላ ባገኘሁት እውቀት ልክ የብልጽግና አባላትን ተጠቃሚ ከማድረግ አንጻር ምርትና ምርታማነትን ከመጨመር አንጻር ባልተሰሩ ስራዎች ላይ አቅደን በጊዜ ምንም በሚል መንፈስ ላይ በሰፊ ታች ወርደን እስከ አርሶ አደሩ ጋሮ ድረስ ሄደን እንደምንሰራ ነው። እንትነው ስልጠና ላይ እውቀቱን አገኘሁት። ኑሮ ውድነት አሁን የፖለቲካ ኢሹ ሆኗል። ይሄንን የኑሮ ውድነትን ኬዝ ለማርገብ እያንዳንዳችን በደጃችን ላይ የከተማ ግብርናን በማስፋት ምርትና ምርታማነትን በማስፋት እያንዳንዱ ዓለም አቀፋዊም ሆነ አገራዊ ሁኔታዎችን ነባራዊ ሁኔታዎችን በመገንዘብ ማህበረሰቡ በራሱ ደጅ ላይ ያለው ነገር በእጁ ያለው ነገር ወደ ለውጥ ወደ ተግባር በመግባት ራሱን መርዳት በሚችል አቅም ወደ ራሴ ቀይሬ በእቅድ ወደ ተግባር ለመለወጥ ነው። ዲ ያንዳንዱ አመራር ሀገራዊ ነባራዊ ሁኔታ ክልላዊ ነባራዊ ሁኔታ እንዲሁም ዞናዊ ነባራዊ ሁኔታ ማወቅ አለበት። ካወቀ ደግሞ ከህዝቡ ጋር በቅርብ ያለው እሱ ነው። የህዝቡን ችግር በቅርብ የሚያውቀው እሱ ነው። ስለዚህ ይሄን የሚያውቀውን ችግር ከህዝቡ ጋር ይበልጥ ተቀራርቦ አንድ ሆኖ እንኝን ችግር ለመፍታት ከህዝቡ ጋር አንድ አይነት ሆኖ ፈጠራን እውቀቱን አስተሳሰቡን ጨምሮ መልካም ነገር ለማድረግ ሀገሪቷን ወደ ብልጽግና ለማስኬድ በሚያደርገው ጥረት ውስጥ ግንባር ቀደም ሆኖ ችግሮችን የመፍታት ሳቤ እንዲይዝ የሚያስችል ስልጠና ነው። ግንባር ቀደም ሆኖ አመራሩ አባሉ በያለበት የስራ ዘርፍ አርሶ አደሩ በእርሻው በማሳው ነጋዴው በንግዱ ግንባር ቀደም ሆኖ እንዲሰራ ነው መልእክታችን። ይሄን ኃላፊነታችንን ሁላችንም በያለንበት ከሰራን እያንዳንዳችን ጋር እውቀት አለ፣ እያንዳንዳችን ጋር እውነት አለ። ይሄን እውቀትና እውነት ይዘን ወደ ውል በማምጣት ከሰራን አካባቢያችንን ዞናችንን የማንለውጥበት የለም። ለዚህ ደግሞ አደራውን ሁሉም ሰልጣኝ በአግባቡ እንዲወጣ እግረ መንገደን መልእክቴን አስተላልፋለሁ።